የሚያመነዝሩ ይጎሰቁላሉ ኃጢያት ያጠፋል ስኬትም ድልም የሚገናኙት አንተ ከምትኖረው የመንፈሳዊ ህይወት አንጻር ነው ኢየሱስ ክርስቶስ እንኳን የትኛውን ቦታ ኃጢያትን አበረታቷ Jesus never encouraged him በኤልዛቤል መንፈስ በስፒሪት ኦፍ አደልተሪ የተያዘ ሰው ወይም የታሰረ ሰው በዚህ መንፈስ ማኒፑሌት ይደረጋል ሰው Salvation na deliverancen arnetin na netsa mawtaten kalleye hulettu and mi meslo sow inda haymanotenyoch getan ketekabbel aganent yellebinyim hatiyate tatbollinyal kazi bohala menem aymelekatenyim yemil indimta yallo neger tayallach sow dana malet eternal life የዘላለም ህይወት አገኘ ማለት ተፈታ ማለት አይደለም ኢተርናል ላይፍ በቀጥታ ኮኔክት የሚያደርገው ከስፒሪቱ ማንነታችሁ ወይም መንፈስ ከሆነው ማንነታችሁ ጋር ነው ሳልቬሽን ስለሆነ ደንነት ስለሆነ ስጋ አይድንም ስጋ ጊዜው ሲደርስ እዚህ የሚቀበር የሚቀር ነገር ነው ስጋ ሰማይ አይገባም እግዚአብሔር ስጋና ደምንም አይወደውም እግዚአብሔር ስጋና ደም እንደውም ሲናገር ስጋና ደም ከዓለም ጋር በጣም ኮኔክት ስለሚያደርግ የእግዚአብሔር ጠላት ነው ነው እግዚአብሔር ስጋን አይፈልገውም ስለዚህ ኢተርኒቲን ኢንሄሪት የሚያደርገው ወይም ዘላለምን የሚወርሰው መንፈሳችን ነው ስለዚህ ለዚህ ደግሞ ኢየሱስ ክርስቶስን በመቀበል የዘላለም ህይወት ተቀብለን አግኝተናል ነገር ግን ስጋችን በዚህ ሁሉ ሁኔታ ውስጥ ይሄንን የዘላለም ህይወት ካገኘ በኋላ በብዙ እስራት ግን ሊቀጥል ይችላል ያንን እስራት ሊፈታ የሚችል የእግዚአብሔር መለኮታዊ ኃይልና እሳት ካልተገኘ 10 አመትም 15 አመትም 20 አመትም በሰውየው ላይ እንደዛው እንደታሰረ ሊቀጥል ይችላል አንዳንዶች ከ10 ምናምን አመት በኋላ እንዴት አጋንንትን ውስጥ ኖረ ይላሉ መጀመሪያስ መቼ ተፈቱ ዳኑ እንጂ ሰዎች ደህንነታቸውን የመፈታት ዋስትና አድርገው ሰጥተውት ሰዎች እንዲህ አስተምረው ሰው ላይ ውጅምብር ፈጥረዋል እግዚአብሔር አምላክ ስለ አርነት በሁለት ኪዳኖች የተናገረውን ነገር ልንገራችሁ ነፃ መውጣትን እግዚአብሔር ለአዲስ ኪዳን ጥላ አድርጎ በሙሴ ያሳየ እውነት አለ ያኛው ፊዚካሊ ነፃነታቸውን ያውጅልናል ለምሳሌ እስራኤል ከግብጽ ከነአን መድረስ ነበረበት ፊዚካሊ የሆነ መፈታት ፊዚካሊ የሆነ ነፃ መውጣት ፊዚካሊ የሆነ መድረስ ነበር ብዙውን ነገር አካላዊ በሆነ ነገር ነው መታየው በብሉይ ኪዳን ላይ አዲስ ኪዳን ላይ ስትመጡ ከግብጽ ወደ ከነአን የሚያስገባ አይደለም እዛኛው ዓለም ላይ ሙሴ በአካል ሰዎችን ከግብጽ ወደ ከነአን አወጣ እዚህኛው ዓለም ላይ ደግሞ በክርስቶስ ዮሐንስ 8 ልጁ አርነት ቢያወጣችሁ በርግጥ አርነት ትወጣላችኋልና እርሱ ደግሞ መንፈሳዊ የሆነ አርነት ሰጣል ሰዎች ሆሊነስን ኤክሰርሳይዝ ማድረግ አለባቸው ቅድስናን መለማመድ አለባቸው ምክንያቱም ማንኛውም ነገሮች ምንድነው አፌክት የሚያደርጉት መንፈሳዊነታችንን ነው አፌክት የሚያደርጉት መንፈሳዊነትን ነው የሚነኩት እዛ በሕግ ዘመን ሙሴ በሰጠው ሕግ ዘመን የሚሰሩ ማንኛውም ኃጢያቶች በስጋ ይከፈሉ ነበር ለምሳሌ ብዙ ኃጢያት ብዙ እርም በህይወታቸው ሲገኝ እስራኤልን ደጋግሞ ለጠላቱ አሳልፎ የሰጠው ነበር አማሌቅ ይመታው ነበር ያቡሳውያን ይመቱት ነበር ፌሪዛውያን ይመቷቸው ነበር በጣም ብዙ ጠላቶቻቸው ፍልስጤማውያን ይመቷቸው ነበር በተለያየ ጊዜ ለተለያየ ጠላት ይሰጣሉ አሁን ደግሞ ስፒሪቹዋል ስታረጉት ደግሞ ማንንም ሰው ላይፉ ትክክል ካልሆነ ስፒሪቹዋል አታክ ይደርስበታል መንፈሳዊ ጥቃት በሚያስደንቁ ሁኔታ ደግሞ ፊዚካሊ ሰው ይሆን አታክ ያረጋል ይሄኛው ይብሳል ነው ስኬትም ድልም የሚገናኙት አንተ ከምትኖረው የመንፈሳዊ ህይወት አንጻር ነው እግዚአብሔር ቃል ሲናገር የሚያመነዝሩ ይጎሰቁላሉ አታኩ ጥቃቱ መንፈሳዊ ነው ሲገለጥ ግን ፊዚካል አመንዝራ ሆኖ ወይም ዘማዊ ሆኖ ማፍራት የሚችል የተሳካለት ሰው አትነግሩኝ የጊዜ ጉዳይ ነው መፍረሱ አይቀር ዜሮ ገብተዋል ምንድነው ምክንያት መጠየቅ ያስፈልጋል ሲል destroys ኃጢያት ያጠፋል እግዚአብሔር አምላክ እንደውም ማድረግ የሚባለውን ነገር በሁለት ከፍሎታል conscious እና unconscious ብሎ አውቆ ማድረግና ሳያውቁ ማድረግ ብሎ ከፍሎታል መጽሐፍ ቅዱስ ዕብራውያን 10 ላይ የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢያት ብናደርግ መስዋዕት አይቀርልንም ይላል እነሱ ደግሞ ጸጋ አለ ምን ችግር አለ ይሏቸዋል ኢየሱስ ክርስቶስ እንኳን የትኛውን ቦታ ኃጢያትን አበረታቷ ዮሐንስ ምዕራፍ 8 ላይ አመንዝራይቱን ሴት አገኛትና ከማራት በኋላ ከእንግዲህ ወዲህ ኃጢያት Jesus never encouraged him እንዲሳካላችሁ ድል እንዲሆንላችሁ በህይወት መሰንበት መቆየት ረጅም ጊዜ ያላችሁን አቅም ማስቀጠል ከፈለጋችሁ ኃጢያት ጋራ ያላችሁን ነገር መፋታት አለባችሁ ጻድቅ ሎጥ ስለ ጽድቅ ነፍሱን ምን አለ ይላል አስጨነቀ ይላል አንዳንድ ጊዜ ደስ ብሎ የምትተው ላይ ይሆን ይችላል እየተጨነክ ታገል ለማለት እስራት ማኒፑሌሽን ነው ማለት ምን ማለት ነው በአንድ በሆነ ትልቅ ኃይል ተጽዕኖ ስር መግባት ማለት ነው
በኤልዛቤል መንፈስ በስፒሪት ኦፍ አድልተሪ የተያዘ ሰው ወይም የታሰረ ሰው በዚህ መንፈስ ማኒፑሌት ይደረጋል ወይም ይሄ ጉልበት ይገዛዋል በዝሙት ስራት ወይም በኃጢያት ስራት ውስጥ ማኒፑሌት የተደረገ ሰው ሪሞቱ ያለው እዛ ዳርክነስ ዓለም ውስጥ የጨለማ ዓለም ውስጥ ያ የዲመን ያ የኤልዛቤል መንፈስ እጅ ላይ ነው ያለው በዚህ ማኒፑሌሽን ውስጥ ስትሆኑ ሁሉ ጊዜ ውድቀት ነው የምታወሩት አልቻልኩም ትላላችሁ አቃተኝ ትላላችሁ ኑሮ ከበደኝ ትላላችሁ በሽታ በዛብኝ ትላላችሁ ይሄን ነገር መከፈል አቃተኝ ትላላችሁ ይሄንን መሸፈን አቃተኝ የምታወሩት ሁሉ ጊዜ ስቃይ ነው ያ ስቃይ በኢየሱስ ስም ዛሬ ከላያችሁ ላይ ይነሳል በአመጽና በኃጢያቱ ሲቀጥል እየዘራ ያለው ዘር እየተዘጋጀ ዘር ተዘርቶ ማደጉ አይቀርም ማፍራቱ አይቀርም አጨደዋ ቀስ ብላ ነው የምትመጣው በጨለማ አድል ፈንታ የሰጠው ቀን ዘር ዘርተሃል ዘሩ ቶሎ አይወጣም ዛትስ ዋይ ግራጁዋሊ የተሰበራችሁት በሂደት ነው ብዙዎቻችሁ የተሰበራችሁት በሂደት ነው ትዳራችሁን ያጣችሁት በሂደት ነው የታመማችሁት በሂደት ነው እጃችሁ ላይ ያለው ገንዘብ ዜሮ አመድ ሆነው በሂደት ነው የቆማችሁበት ቦታ ሰው ሁሉ እስኪገርመው ድረስ ባዶ እርቃናችሁን የቀራችሁት በሂደት ነው በአንድ ጊዜ አይደል በሂደት ነው አየህ የዛን ቀን ምልክት ስላላየህ እግዚአብሔር ተስማምቷል ማለት አይደለም ወይም እንደምትፎክሩት ጸጋ አለ ማለት ነው አሃ ምናምን በስጋ የሚዘራ መበስበስን ያጭዳል ሁሉ ጊዜ ስትወስኑ የሚከባችሁ አለ ስትወስኑ በቃ ከዚህ በኋላ ኖ ሞር ሲንስ ላይፍ በትክክል እግዚአብሔር እንደሚፈልገው ነው ስትሉ የዛን ቀን ብዙ ግብዣ ይመጣል ለሊቱ ሁሉ እርኩሰት በርኩሰት ይሆናል ከዛ በንጋታው በሌሊት ያያችሁትን ያን እርኩሰት ትፈጽማላችሁ ዜን ሁሉ ጊዜ ትግል ውስጥ ነው ያላችሁ እድሜ ይሄዳል ጊዜ ይሄዳል ታይም ይሄዳል አየህ ሃያላኖች ያረጋሉ እነ ዳዊት እንኳን አንበሳ የገደሉ ጎልያድን ባንድ ጠጠር የመቱ መጽሐፍ ሲናገር ዳዊትም አረጀ ይላል ለዚህ ነው በጉብዝና ወራት ፈጣሪህን አስብ እግዚአብሔር ሆይ በሉ እባክህን ዛሬ የዘራሁት ዘር አሁን ይነቃል እንግዲህ ጸጋ እንዲበዛ በኃጢያት ጸንተን እንኑርነ በአዲስ ሕይወት እንድንመላለስ ሞቱን ከሚመስል ሞት ጋር ከክርስቶስ ጋር ምን ብለናል ተቀብረናል እግዚአብሔር አምላክ ያለህን የምታረክ ከሆነ በመንፈስ ዓለም ላይ በብዙ ስኬት በብዙ ድል በብዙ ክብር እግዚአብሔር አምላክ ያወጣሃል